ከውጭም በርካታ ሰዎች እሷን ለማየት በዚህኛ አከባቢ ላይ ታ በተደራጀ ሁኔታ ቤት ተሰርቶላት ሁሉም ነገር ተሟልቶላት መኖር ከጀመረችበት ጊዜ ጀምሮ በርካታ ሰዎች ከውጭም ጭምር ይመጣሉና እነዚህ ሰዎችም ይጠራጠራሉ። በርካታ ኢንቨስተሮች ይመጣሉ፣ ለጉብኝት የሚመጡ ሰዎች አሉ። የጥርጣሬ መነሻው ለመኖር ምግብና መጠጥ አስፈላጊ ነው የሚለውን ሳይንሳዊ ትንታኔ የምታፈርስ ላለፉት 13 ዓመታት እህልም ሆነ መጠጥን ወደ አፏ ያላስገባች የአንዲት እንስት ታሪክ ነው። ስሜ ምሎርቃም ባላለሁ። እኔ የመጣሁት ከኮንታሊ ወረዳ መያ ነው የመጣሁት። ጠዋት ተነስቼ ቁርስ ላይ የሚጣፍጥልኝ ምግብ ፍርፍር ምናምን ለሴ ይሰራለሁ። ከዛ ትበላለች። ከዛ ቁርስ ሰርቼ ተነስቼ ከዛ ለምሳ ምስር ወጥ ምናምን እሰራለሁ። እሱ ይጣፍጥልኛል፣ ሲበሉ ይጣፍጣል ይላሉ። እሰራለሁ ግን አልቀምሰም። እሷ ቀምሳ አይታ ይበቃል ይጣፍጣል ነው የምትለው። ምግብም ውሃም ካቆምኩ 13 ዓመት ነው። ትዝ አይለኝም፣ በቃ እሰራለሁ ግን ትዝ አይለኝም። ሙሉ ወርቅን እንግዲህ ዛሬ ከ12 ዓመት በፊት ነው የማውቃት። ያኔ ወደ 2000 ዓመት ምረት አካባቢ ነበርና እሷ ተወልዳ ያደገችበት አካባቢ ያው እኛ አንድ ወረዳ ውስጥ ሆኖ አንድ ልዩ ወረዳ ውስጥ ሆኖ ተወልዳ ያደገችበት አካባቢ ገንጂ ገነት ነው የሚባለው። እዛ አካባቢ ላይ ትምህርቷን እስከ 5 ተምራ ከጨረሰች በኋላ ከ5ኛ ክፍል በኋላ የነበረውን ትምህርት ወደ ሌላ ቦታ ሄዳ ነው የምትማረው። ያው አካባቢ ላይ የነበሩ ልጆችም በዛ ልክ ነበርና የሚማሩት። እሷም በዚህ አጋጣሚ ጪዳ የሚባለው የልዩ ወረዳ ሁለተኛ ከተማ ወደ ሆነችው ወደ ጪዳ መጣ ሰው ቤት ላይ ተቀጥራ እየሰራች ስትማር ነበርና እንደ አጋጣሚ እኛ ጎረቤት ላይ ነበረች በዛን ሰዓት ላይ ስትኖር የነበረችው። እና በዛን ሰዓት ላይ ምንም አይነት ምግብ አትበላም፣ ውሃ አትጠጣም። ሰዎች ይሄንን ሀሳብ አንስተው የሆነ ሰዓት ላይ ሲነገር በጣም ነበር ደነገጥነው። እሷን ለማየት ኢብን ሰው በጣም ነበር የሚጓጓው፣ ፖሊስ ሁሉ እስኪጠብቅ ድረስ ማለት ነው። ምን አይነት ሰው ናት ምግብ ማትበላ ውሃ ማትጠጣ የሚል ነገር ሰው በጣም አግራሞት ነበር፣ በዛ አካባቢ ላይ የነበረው ሰው ራሱ ማለት ነው። ለመጨረሻ ጊዜ የበላው ያቆምኩት ምስር ወጥ በእንጀራ ፍላጎት የለኝም በቃ ለመብላት። ለዛ በቃ ሳይድበን ስቀኝ እንትን አልኩ አቆምኩ። ውሃም እንደዛው ሳይጠመኝ ሲቀር አቆምኩ። ምግቡ መጠጡም ይቅርብኝ፣ ባለሙያነቱን ግን ለእኔ ተውት የምትለው ሙሉ ወርቅ ለስራም ሆነ ለእንቅስቃሴ እኔን ማን አህሎኝ ትላለች። እንቅስቃሴ እንደ ማንኛውም ሰው አሁን እንቀሳቀሳለሁ፣ እንደፈለግኩ ሄዳለሁ፣ እንደፈለግኩ ማንኛውም ስራ እሰራለሁ፣ ሁሉም ነገር እሰራለሁ። እስከሚመች ድረስ ልብስ ምናምን አጥባለሁ፣ ቤት ወለውላለሁ፣ አታክልት ምናምን ተክላለሁ፣ ውጭውን ምናምን አጸዳለሁ። ትንሽ ወክ ለማድረግ ከፈለግኩ ሄዳለሁ እንደፈለግኩ። የእሷን አለመብላትና አለመጠጣት የሚጠራጠሩ ሰዎች በርካታ ናቸው። እኔም አንዱ ነኝ። አሁን ከማመኔ በፊት ቀደም ሲል እሷን እንግዲህ ሳገኛት በፍጹም ሊሆን አይችልም የሚል ነገር ነው ያለኝ። ምክንያቱም ሳይንስም ምንድነው ሰው የሰው ልጅ ያለ ምግብ 7 ቀን ሊቆይ ይችላል፣ ያለ ውሃ ግን 3 ቀን እና ከዛ በላይ ሊቆይ እንደማይችል ነው ሳይንስ የሚያረጋግጠው። እኛ ደግሞ በህይወታችን የለመድነው ነገርም ይሄ ነው። ይሄን የሚያፋልስ ነገር ደግሞ ስታገኝ የእኛ አይምሮ የእኛ ጭንቅላት ያለመድነው ነገር ቶሎ አይቀበልም እና በርካታ ሰዎች ይህን በሚዲያ ስናቀርብም እንትን የሚሉ ሰዎች አሉ፣ በጣም የሚጠራጠሩ በጣም የሚገረሙ። አንዳንዶች ደግሞ በተለያየ አንግል አስቦ አይ የፈጣሪ ስራ ሊሆን ይችላል፣ ስፒሪቹዋል የሆነ ነገር ሊሆን ይችላል፣ እውነትም ሊሆን ይችላል ብሎ የሚያምኑ ሰዎችም አሉ፣ የሚጠራጠሩም በርካታ ሰዎች አሉ። አንዳንዴ እንደውም ከሚዲያ በርካታ ሰዎች ለቀረጻ እየሄዱ ነበረና ለቀረጻ የሚሄዱ አንዳንድ ባለሙያዎች እንዲሁ ዝም ብሎ አይበሉም ሲባል እኛ ከምንሰጠው ትንታኔና ወይ ከእሷ ከሚሰሙ ነገር ብቻ ሳይሆን እዛ ቁጭ ብሎ 4 ቀን 5 ቀን ከእሷ ጋር አንድ ቤት ውስጥ አድሮ አረጋግጦ የመጡ የሚዲያ ባለሙያዎችም አሉ። እኛም የሰዎችን ጥርጣሬ መፍትሄ ለማግኘት ስንል ተደጋጋሚ ምርመራዎችን በአገር አቀፍ ደረጃ እዚሁ አድርገናል። አዲስ አበባ ላይ ጥቁር አንበሳ ሆስፒታል ላይም እንደዚሁም ዛውዲቱ ስፔሻላይዝድ ሆስፒታልም 2 ጊዜ ምርመራ ተደርጎላታል። እነዚህ ምርመራዎችም የሚያሳዩት ምንድነው 2 ነገር ነው። አንደኛው አሁን በሀገራችን በሕክምና ደረጃ ማረጋገጥ የምንችለው በውስጧ ምንም አይነት ምግብ፣ እህል የሚባል ነገር፣ ውሃ ነገር የላትም። ነገር ግን ጋዝ ብቻ እንዳላት ነው ያረጋገጡልን። ከዛ ውጪ ነገር ግን ለምን ያህል ጊዜ ምግብ እንዳልበላች ለ10 ዓመት ለ15 ዓመት ለ13 ዓመት እናንተ በምትሉት መሰረት ይሄን ጊዜ ያልበላችን ብለን ማረጋገጥ የምንችልበት ሳይንስ የለንም፣ መሳሪያ የለንም። ነገር ግን በውስጧ ምንም አይነት ምግብ፣ እህል፣ ውሃ የላትም። በውስጧ ጋዝ ብቻ ነው ያለው በውስጧ የሚል ነገር ነው ያረጋገጡልን። ሌላ የሚገርመው ነገር ምንም አይነት በሽታ እንደሌለባት እንግዲህ ማናችንም አሁን ሆስፒታል ላይ የትኛውም ሆስፒታል ላይ ሄደን ጠቅላላ ምርመራ ብናደርግ በትንሹ 2 ወይ 3 በሽታ ሊገኝብን ይችላል። ወይ ጮጋራ፣ ወይ ሱካር፣ ሌሎች ተጓዳኝ በሽታዎች ሊገኙብን ይችላል። እሷ ግን 100% ምንም አይነት በሽታ የሌለባት ሰው እንደሆነች ነው ሆስፒታሎቹ ያረጋገጡልኝ። ኪሎዬም በቃ እኔ ተመዝኜም አላቅም አስቤም አላቅም። ከውጭም ከሀገር ውስጥም ከዚህ ከአዲስ አበባም ሄደው ያዩኛል። አይተው ተገርመው ነው የሚመጡት። ፎቶ ከኔ ጋር አብረው ተነስተው ነው የሚመለሱት። የጨበራ ጩርጩራ ብሔራዊ ፓርክ የሚገኝበት አካባቢ በመሆኑ
ከዚህ ጋር ተያይዞ በርካታ ቱሪስቶች የሚመጡበት አካባቢ ነበርና ከዚህ ጋር ተያይዞ ለጉብኝት የሚመጡ ሰዎች አሉ። ነገር ግን የሚጠራጠሩ በርካታ ሰዎች ነበርና ይሄንን በዘላቅነት መቅረፍ ስለነበረብን የውጭ ሀገር ድጋፍ አግንታ እዛ ሄዳ ተመርምራ የተሻለ ምርመራ አግንታ የምትመጣበት ሁኔታ ቢኖር ጥሩ ነው ብለን በውስጣችን ያው ስናስብና ስናቅል የነበረው ነገር ነበርና ይሄ ደግሞ ተሳክቶልን አሁን ከቅርብ ጊዜ ወዲህ እነዚህ በአገራችን ሶስቱ ፕሮጀክቶች ገበታ ለሀገር የሚባሉ ፕሮጀክቶች እና የኮሻ ወንጪና ጎርጎራ ከሚገነቡበት የኮሻ ፕሮጀክት የሚገኝበት አካባቢ በመሆኑ ለዚህ ደግሞ ጠቅላይ ሚኒስትሩ ተደጋጋሚ ወደዛ አካባቢ ይመጡ ነበርና በቅርቡ በዚህ ሳምንት አካባቢ የውጭ ሀገር ዜጎችንም እዛው ነበር የመጡት። በዛን ሰዓት ላይ ያው እሷም እዛ ቦታ ላይ ቀርባ የውጭ ሀገር ዜጎችም ካዩዋት በኋላ በጣም ተገረሙና ከዛ በኋላ በውጭ ሀገር ምርመራ ቢረጋገጥ ጥሩ ነው የሚል ነገር ጥያቄ ነው ያቀረቡት። ስለዚህ አሁን ወደ ተሻለ ህክምና ወደ ዱባይ ነው እየሄደች ያለችው። ፕሮሰሷ በጠቅላይ ሚኒስትር ቢሮ በኩል ነው ያለቀ ያለውና ከዚህ በኋላ እንግዲህ ምክንያቷ ተገኝቶ ያለ መብላቷ ያለ መጠጣቷ ምክንያት ምን እንደሆነ ይሄን የሚያረጋግጥ ምርመራ ሊገኝ ይችላል የሚል እምነት ነው ያለን።